ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ ፕራይም ሚዲያ ነው። ከፕራይም ሚዲያ የዕለቱን ዜና ፕራይም ይዘን ቀርበናል። በዕለቱ ዜና ፕራይም ከሀገር ውስጥ ከውጭ እንዲሁም ደግሞ የቢዝነስ የአየር ትንበያና የስፖርት ዘገባዎችን አካተን ከእናንተ ጋር ቆይታ እናደርጋለን። አብራችሁ እንድትሆኑ የአክብሮት ግብዣችን ነው። ዘላለም መሉ ዜናዎቹን እየመራሁ ከመላው ስቱዲዮና የስርጭት ክፍል ባለሙያዎች ጋር አብሬ ቆይታ አደርጋለሁ። ከ8 ሚሊዮን በላይ የህብረተሰብ ክፍሎችን ተጠቃሚ የሚያደርገው የአምስተኛው ምዕራፍ የሴፍትኔት መርሃ ግብር ማስጀመሪያ ፕሮግራም ተካሄደ። ሱዳን የሃይማኖትና የመንግስት መለያየት መርህ ስምምነትን ፈረመች። የስዊዝ መተላለፊያን መስመር ለቀናት ዘግቶ የቆየው መርከብ እንዲንቀሳቀስ መደረጉ ተነገረ። ከ8 ሚሊዮን በላይ የህብረተሰብ ክፍሎችን ተጠቃሚ የሚያደርገው የአምስተኛው ምዕራፍ የሴፍትኔት መርሃ ግብር ማስጀመሪያ ፕሮግራም ተካሄደ። መርሃ ግብሩ በ408 የገጠር ወረዳዎች በዝቅተኛ የኑሮ ደረጃ ላይ የሚገኙ ማህበረሰቦችን ያቅፋለም ተብሏል። ከተጠቃሚዎች ውስጥ 51 በመቶ ያህሉ ሴት መሆናቸውም ተጠቁሟል። መርሃ ግብሩ ከአውሮፓውያኑ 2021 ጀምሮ የሚተገበር ሲሆን በ9 ክልሎች ተደራሽ ይሆናልም ተብሏል። አምስተኛው ምዕራፍ ሴፍትኔት ፕሮግራም ከ2 ሚሊዮን ሄክታር በላይ መሬትን በግብርና ስር እንደሚያለማና የተለያዩ መሰረተ ልማቶችም እንደሚዘረጋም ተጠቁሟል። መርሃ ግብሩ ከ2.38 ቢሊዮን ዶላር በላይ ወጪ እንደሚደረግበትም ተጠቁሟል። ከዚህ ወጪ ውስጥ 65 በመቶ በለጋሽ ድርጅቶችና 25 በመቶ በኢትዮጵያ መንግስት የሚሸፈን ሲሆን ቀሪው 10 በመቶ በባለድርሻ አካላት የሚዋጣ እንደሆነም ተነግሯል። በአምስተኛው ምዕራፍ የሴፍትኔት መርሃ ግብር ባለፉት 4 መርሃ ግብሮች ያጋጠሙ የተለያዩ ችግሮች ይታረማሉ ተብሎ ይጠበቃል። በተለይም የድሃ የህብረተሰብ ክፍሎችን ለይቶ የመርሃ ግብሩ ተጠቃሚ የማድረግ ስራ እንደሚሰራ ተመላክቷል። ዘገባው የኢብኮ ነው። የኮቪድ-19 ወረርሽኝን ለመከላከል የወጣው መመሪያ ከዛሬ ጀምሮ ተግባራዊ መሆን ጀምሯል። የጤና ሚኒስቴርና የፌዴራል ጠቅላይ አቃቤ ሕግ ቅዳሜ ዕለት በሰጡት ጋዜጣዊ መግለጫ መሰረት የቫይረሱን ስርጭት ለመግታት በሰዎች እንቅስቃሴና ማህበራዊ ተግባራት ላይ ክልከላ የሚጥልና በወንጀል የሚያስጠይቅ መመሪያ ይፋ አድርገዋል። መመሪያውን ተግባራዊ በማያደርጉ አካላት ላይም እስከ 3 ዓመት በሚደርስ እስራት እንዲሁም ሌሎች ቅጣቶች እንደሚያስቀጣ ጠቅላይ አቃቢ ሕግ አስታውቋል። በመመሪያው መሰረት ማንኛውም የኮሮና ቫይረስ ያለበት ግለሰብ ወደ ሀገር ውስጥ እንዳይገባም ተከልክሏል። ቫይረሱ የተገኘበት ሰውም ወደ ማህበረሰቡ እንዳይቀላቀል አስፈላጊ ሆኖ ከተገኘም ተገቢውን ጥንቃቄ እንዲያደርግ፣ ቫይረሱ ሊተላለፍ በሚያስችል ሁኔታም ንክኪ ማድረግ በሕግ ያስቀጣል ተብሏል። በየትኛውም ቦታ የአፍና አፍንጫ መሸፈኛ ጭንብል ሳያደርግ መንቀሳቀስ የተከለከለ ሲሆን የንግድና ሌሎች የአገልግሎት ሰጪ ተቋማት ማስክ ያላደረገ ሰውን እንዳያስተናግዱ መመሪያ ያዛል። የትራንስፖርት፣ የስፖርትና ሌሎች ማህበራዊ መሰባሰቦችን በሚመለከት ተቋማቱ በሚያወጧቸው ዝርዝር ደንቦች የሚፈጸሙ ይሆናልም ተብሏል። ስብሰባን በሚመለከትም ማንኛውም ሰብሳቢ አካል ተገቢውን የቅድመ መከላከል ተግባራትን በመከወን የተሰብሳቢዎቹን ቁጥር 50 ብቻ እንዲሆን ተወስኗል። አስገዳጅ ሁኔታ ሲያጋጥም ለሰላም ሚኒስቴር፣ ለጤና ሚኒስቴር እንዲያሳውቅም መመሪያው አስቀምጧል። ተመልካቾች፣ ይህ የኮሮና ቫይረስ አስገዳጅ መመሪያ በዛሬው ዕለት ተግባራዊ መደረጉን ተከትሎ ፕራይም ሚዲያ በመዲናችን ቅኝት አድርጓል። ነዋሪዎችንም እያየለ በመጣው የቫይረስ ስርጭት ዙሪያ ሀሳባቸውን ተጋርቷል። እሱን ተከታትለን እንመለሳለን። መጀመሪያ እንደ አገባቡ ከሆነ ብዙ ሰው በፍርሃት ጥንቃቄ አድርጎ ነበረ፣ ያስብበት ነበረ። ሁሉም በተቻለ መጠን ያው ይሰጋበት ነበረ ውሎ አድሮ። ግን አሁን እንደው በመላመድ ይሁን ወይም ደግሞ በሽታ አይዘኑም ይሁን ጭራሹም ስለ በሽታ እንደውም ይሄ የፖለቲካ እንትን ነው በሽታ የለም እያሉ ህዝብ በአጠቃላይ ወደ መረን ነው የተለቀቀ። ይሄን ያህል ትኩረት አልሰጠም። እያንዳንዱን ቤት ገብቶ እስካላየ ድረስ እያንዳንዱ ሰው ማመን አልቻለም። ግን ሰው ከውስጥ እየሞተ እየተጎዳ ብዙ የምናውቃቸው ሰዎች ያው ከመሀላችን እየተለዩ ነው። መንግስት የሚያስተላልፈው ወይም ደግሞ ጤና ጣቢያ፣ ጤና ሚኒስቴሩ የሚያስተላልፉት ንግግሮች ሰው ከምንም አልቆጠረም፣ በችላ ባይነት ነው ያየው። መጀመሪያ ላይ ያው ጃፓናዊ ያንን በሽታ ይዞ እዚህ ከገባ በኋላ መንግስትም ህብረተሰቡ፣ የመንግስት ተቋማትም የሰጡት ትኩረት ትልቅ ነበር። ስለዚህ በዛን ሰዓት ጥሩ እንቅስቃሴ ነበር።
ዝሁም ራሱ መንግስት የሰጠውን ትኩረት አይቶ ደጅ ወጥቶ ያስተጣጥም ነበር ማስክ ይጣቀም ነበር መሰባሰቡን ትቶ ነበር ስለዚህ እነዛ ነገሮች ስለነበሩ ቫይረሱ በተፈረው ልክ አልሄደም ነበር አሁን ከጊዜ በኋላ ደግሞ እነዚህ መዘናጋቶች መጥተው አሁን እንደምታዩ ቫይረሱም እየተስፋፋ ነው ሰውም በአንድ ቦታ እየተሰበሰበ ነው መንግስትም የሚያረጋው ትኩረት እያነሰ መጥቷል አሁን በትራንስፖርት ላይ ብታይ በተለያዩ መጠጥ ቤቶች ላይ ብታይ መጀመሪያ ላይ መንግስት ወሰደው እርምጃ ነበር አሁን መጠጥ ቤቶች ላይ ትራንስፖርት ላይ ብታይ ማክስ የተወሰነ ያረጋል የተወሰነ አያረግም ስለዚህ አሁን እሱ ከፍተኛ ችግር ሆነ ለዚህ በሽታ ለማስፋፋት ማለት ነው መመሪያ መጣቱ በጣም ጥሩ ነው ብዬ ነው የምገምተው እንደራሴ ለምን አይረዳሽም ህዝቡ አይረዳም አሁን እኔ ሆስፒታል ነው ከዘውዲቱ ሆስፒታል ነው የምመጣው ስመጣ በኮሮና ቫይረስ ሳይሆን ሳይታመመቹ በሌላ ኬዝ ነው እዛ በመታየበት ሰዓት በጣም ይዘገንንሻል ህብረተሰቡ ግን ጥንቃቄ የሚባል የለም በቃ በዛ ፈቀደ ነው የሚኖረው ትልቅ መዘናጋት አለ ትልቅ ስፔሻሊ በወጣቱ አካባቢ ሌስ ፌር ነው በቃ እና አንድም ሌላው ከመንግስት ጋር ይጻረር ይመስለዋል ባለማድረጉ ይሄ መንግስት መመሪያ ወደዛው ሰዱ አሁን ያለመተግበር ከሄደ በኋላ እጅ ላይ ማንጠልጠል ፋሽን ያለመሸፈን ያለመግዛት ሚኒመም ማንኛውም ተራሶ ሊገዛ የሚችልበት ደረጃ በአምስት ደረጃ አለ ነገረው መንግስት በነጻ አቀርብ በርግጠኛነት ክትባቱ ራሱ በገንዘብ ዛሬ ወደ ሀገራችን በሚገባበት ሰዓት ማስክን የመሰለና በቀላሉ ልንከላከል የምንችለው ነገር በዋልፈሰስ እየሆኑ ነው ያለ ሌላው ትልቁ ችግር መስሪያ ቤቶች የኮሮናን ቫይረስ ለመከላከል ውሃና ሳሙና ነበር በአብዛኛው ብትሄጂ የለም ኮሮና እንግዲህ እንደምታየው ነው ህዝባችን እንደምታየው ነው የግድ ሌባና ፖሊስ ነው የሚጫወተው የግድ አስደራጊ ነው የሚያስደርገው እንጂ እኔ ዜጋዬን ልጠብቅ እኔም ራሴ ቤቴን ልጠብቅ ስፔሻሊ ትልልቅ እናቶች ቤት አሉ እኛ የትም ውለን ነው የምንመጣው ትልልቅ አባቶች ቤት አሉ ከየትም ውለን ስንመጣ እነሱ ላይ ነው የምንተነፍስባቸው እና አሁን እየተካሄደ ባለው ጥንቃቄ የለሽ አካሄድ ወደፊት እናቶች አባቶች ቤት እንዳይኖሩ ትልልቅ ሰዎች አዛውንቶች ከመንገድ ከቤታችን የምናጣበት አይነት ሁኔታ ላይ ነው ልጆች ወጣቶች ምንም አይነት እየተንቀሳቀሳችሁ ወደ ቤት የምትገቡት ቤት ያለችው እናትን ቤት ያለውን አባትን አስብ የሚሰማ የሚያው ሰው ራሱንና ቤተሰቡን ነገሩን መጠበቅ አለበት የመንግስት ተቋማት ላይ ያሉት ትኩረት ሰጥተው ህዝቡም ራሱ ያው አሁን ይወጣ እንትና አለ በዛ መሰረት መጠየቅ ያለበት መጠየቅ አለበት መቀጣት አልካለበት መቀጣት አለበት የ12ኛ ክፍል ሀገር አቀፍ ፈተናን ከግማሽ በላይ ተማሪዎች ከ350 በላይ ማምጣታቸው ተገለጸ። የ12ኛ ክፍል ሀገር አቀፍ ፈተና ውጤትን በተመለከተ የሀገር አቀፍ ትምህርት ምዘና ፈተናዎች ኤጀንሲ ለጋዜጠኞች መግለጫ ሰጥቷል። የሀገር አቀፍ ትምህርት ምዘና ፈተናዎች ኤጀንሲ ዋና ዳይሬክተር ዲላሞ ኦተሪ የ2012 ዓመተ ምህረት የ12ኛ ክፍል ሀገር አቀፍ ፈተና በተመዝጋቢ በተፈታኝም እንዲሁም በውጤትም ደረጃ ከፍተኛ መሆኑን ገልጸዋል። ፈተናውን ከወሰዱ አጠቃላይ ተፈታኞች ውስጥ 55.7% ከ350 በላይ አምጥተዋል። በመግለጫው የፈተና ውጤት ከባለፈው ዓመት ጋር ሲነጻጸር የተሻለ መሆኑ የተገለጸ ሲሆን በዚህም ከ600 በላይ ያመጡ ተማሪዎች 702 መሆናቸውም ተገልጿል። የዓመቱ ከፍተኛ ውጤትም 669 ሆኖ መመዝገቡን ዳይሬክተሩ ተናግሯል። ተማሪዎችም በፈተናዎች ኤጀንሲ ድረገጽ እንዲሁም በአጭር የጽሑፍ መልእክት 8181 የፈተና መለያ ቁጥራቸውን በማስገባት ከነገ ጀምሮ ውጤታቸውን መመልከት እንደሚችሉ ተገልጿል። ወደ ዩኒቨርሲቲ መግቢያ ጊዜና ማለፊያ ነጥብን በተመለከተ ከሳይንስና ከፍተኛ ትምህርት ሚኒስቴር ጋር እየተሰራ መሆኑንም ዳይሬክተሩ በመግለጫቸው አስታውቋል። የአዲስ አበባን የትራንስፖርት ፍሰት በዘላቂነት ለመፍታት መንገዶችን እንዲሁም ተርሚናሎችን የማብዛት ስራ እየተሰራ መሆኑ ተገለጸ። በመክትል ከንቲባ ማዕረግ የአገልግሎት ሰጪ ተቋማት አስተባባሪ አቶ ጃንጥራር አባይ እንዲሁም የአዲስ አበባ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ መለስ አለሙ በከተማዋ ከፍተኛ የትራንስፖርት ፍሰት ከሚታይባቸው አካባቢዎች አንዱ በሆነው መገናኛ ተገኝተው ጉብኝት አድርገዋል። ጉብኝቱ የችግሩን መንስኤዎች ከተገልጋዩና አገልግሎት ሰጪው አንደበት በተጨባጭ ለመረዳት ያስቻለ መሆኑም ተገልጿል። ችግሩን ለማቅለል ተጨማሪ አገልግሎት የሚሰጡ የትራንስፖርት አማራጮችን ከማብዛት ባለፈ
የትራንስፖርት ፍሰቱን በዘላቂነት ለማስተካከል መንገዶችን እንዲሁም ተርሚናሎችን የማብዛት ስራ መታቀዱም ነው የተገለጸው። መረጃው የአዲስ አበባ ፕሬስ ሴክሬታሪያት ነው። በተያዘ ምክትል ከንቲባ ወይዘሮ አዳነች አበበ በዛሬው ዕለት የአዲስ አበባ ከተማ የህዝብ ትራንስፖርት አገልግሎት አሰጣጥ ሁኔታን ተዘዋውረው መመልከታቸው ተገልጿል። ምክትል ከንቲባ በስራ ገበታቸው ላይ ለመገኘት የትራንስፖርት አገልግሎት በመጠባበቅ ላይ የነበሩ የከተማ ነዋሪዎችን አነጋግሯል። ነዋሪዎቹ ወደ ስራ በሚሄዱበትና ከስራ በሚወጡበት ሰዓት ከፍተኛ የትራንስፖርት እጥረትና መጨናነቅ እንደሚያጋጥማቸውም ለምክትል ከንቲባ ማመልከታቸውን ኦቤን ዘግቧል። ዜናዎቻችን እንደቀጠሉናቸው አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። ሱዳን የሃይማኖትና የመንግስት መለያየት መርህ ስምምነትን ፈረመች። በዚህም ሱዳን በዲሞክራሲያዊ ሀገር የሃይማኖት ነጻነት መርህን ተቀብላለችም ተብሏል። ስምምነቱ በሱዳን ማንኛውም ሃይማኖት በማንኛውም አካል ላይ እንዳይጫንና ሀገሪቱም እንደ ሀገር የምትቀበለው መንግስታዊ ሃይማኖት እንዳይኖር የሚያደርግ መሆኑ ነው የተመለከተው። ስምምነቱ የተፈጸመው የሱዳን ህዝቦች የነጻነት እንቅስቃሴ ከተባለ የሀገሪቱ ተጽዕኖ ፈጣሪ ከሆነው ክርስቲያናዊ አማጺ ቡድን ጋር ነው ተብሏል። ይህ ቡድን አዲሱ የሱዳን መንግስት ከተፋላሚ ኃይሎች ጋር ካደረገው የሰላም ስምምነት ራሱን አግልሎ የቆየ ነበርም ተብሏል። ቡድኑ የቀድሞ የሱዳን ፕሬዝዳንት አልበሽር በፈረንጆቹ 1983 የሽሪያ ህግን በሀገሪቱ ይፋ ካደረጉ ጊዜ ጀምሮ ለመንግስትና ለሃይማኖት መለያየት መርህ አጥብቆ ሲታገል ነበርም ተብሏል። ስምምነቱ በሱዳን ተፋላሚ ኃይሎች መካከል ያለውን ግጭት ለማስቆም በሽግግር መንግስቱ የተወሰደ ትልቅ እርምጃም ነው ተብሎለታል። ቢቢሲ ነው የዘገበው። በሞዛምቢክ ታጣቂዎች ባደረሱት ጥቃት በርካታ ንጹሃን ዜጎች መገደላቸው ተሰማ። በሞዛምቢክ ሰሜናዊ ግዛት ታጣቂዎች በሰነዘሩት ጥቃት በርካቶች ሰለባ መሆናቸውን የሀገሪቱ መከላከያ ቃል አቀባይ አስታውቀዋል። ከጥቃት አድራሾቹ 7 የሚሆኑት የመንግስት ወታደሮች ከከፈቱት የአጸፋ ከበባ ለማስመለስ ሲሞክር መገደላቸውንም ነው ቃል አቀባዩ ያስታወቁት። በአካባቢው ታጣቂዎች ካለፈው ረቡዕ ጀምሮ ጥቃት መክፈታቸውን የአይን እማኞችም ተናግረዋል። ከጥቃቱ የውጭ ዜጎችን ጨምሮ 100 የሚሆኑ የጥቃት ኢላማዎች ማዳን መቻሉም ተገልጿል። ቲአርቲ ወርልድ እንደዘገበው የስዊዝ መተላለፊያ መስመርን ለቀናት ዘግቶ የቆየው መርከብ እንዲንቀሳቀስ መደረጉ ተነገረ። ካለፈው ማክሰኞ ጀምሮ ግዙፍ ኮንቲነር ጭኖ መተላለፊያ መስመሩን ዘግቶ የቆየው ኤቨር ጊቭን የተሰኘው መርከብ ከብዙ ጥረት በኋላ በዛሬው ዕለት በመንቀሳቀሱ መስመሩ ክፍት መሆኑን ችሏል። 400 ሜትር የሚረዝመውና 59 ሜትር ስፋት ያለው ይሄው መርከብ ባጋጠመው የቴክኒክ ችግር ምክንያት የስዊዝ መተላለፊያ መስመሩን ዘግቶ በመቆየቱ በመስመሩ በሚያልፉ መርከቦች ስፍራው መጨናነቁም ተገልጿል። በዓለም ላይ ትልቁ የንግድ መተላለፊያ መስመር በመዘጋቱ በዓለም የንግድ እንቅስቃሴ ላይ ከፍተኛ ጫና ማስከተሉን ተመላክቷል። በስዊዝ መተላለፊያ መስመር በየቀኑ 9.6 ቢሊዮን ዶላር ግምት ያላቸው ሸቀጦች ይዘዋወራሉም ተብሏል። ዘገባው የአልጀዚራ ነው። ክብራትና ክብራን ከፕራይም ሚዲያ እስካሁን ሲደርስ የነበረው ዜና ፕራይማችን ይህን ይመስላል። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። ከቀሪ የፕራይም ሚዲያ ዝግጅቶች ጋር ሰናይ ቆይታ። ዘላለመሉ ዜናዎችን የመራው ከመላይ ስቱዲዮና የስርጭት ክፍል ባለሙያዎች ጋር አብሬ ቆይታ አረኩኝ። ጤና ይስጥልኝ።